ሰላም ወድ ጓደኞቼ እንዴት ናችሁ? አሁን ደግሞ ማሳያችሁ ምንድነው ፌስቡክን ከዩቲዩብ ጋር እንዴት ኮኔክት እናደርጋለን የሚለውን ነው ማሳያችሁ። በቀጥታ ምንድነው የከፈትኩት ፌስቡክ ነው የከፈትኩት። ፌስቡክ ከከፈታችሁ በኋላ ይሄ ፋይላችሁ በዚህ መንገድ ይመጣል። የፌስቡክ ፋይላችሁ ከዛ እዚህ ጋር እንደምታዩት ፌስቡክ ብሎ ሰርች ፌስቡክ ምትላለች እሷ ጋር ዩቲዩብ ታብ ብላችሁ ጽፋላችሁ። ዩቲዩብ ታብ ብላችሁ ሰርች ስታረጉ በዚህ መንገድ ይመጣል ዩቲዩብ ታቡ። ከዩቲዩብ ታቡንና ፌስቡክን ኮኔክት ለማድረግ ነው እየሞከርን ያለ ነው። ይህ የቁም ነገር ጂ ቲዩብ ነው። ላይክ ሰብስክራይብ እና ሼር አድርጉ እንዳትዘነጉ። ስለዚህ ዩቲዩብ ታባን በዚህ መልኩ ከመጣችልኝ በኋላ ዩዝ አፕ የምትለውን እዚህ ጋር የሚታያችኋል። እዚህ ጋር ዩዝ አፕ የምትለውን አንዴ ክሊክ አደርጋለሁ ማለት ነው። አንዴ ክሊክ ሳደርጋት እሱ ጋር በዚህ መልኩ ይመጣል። አፓን ስትጠቀሙት በዚህ መልኩ ይመጣል። ፌስቡክ ፔጅ የምትላለች እዚህ ጋር እንደምታዩት ፌስቡክ ፔጅ የምትላለች። ይህ የፌስቡክ አድራሻችን ነው። ፌስቡክ ፔጅ የምትላለች እዚህ ጋር አንዴ ክሊክ አደርጋለሁ። ከዚህ በኋላ የተለያዩ ከዩቲዩብ ጋር ኮኔክት ያልሆኑ የተለያዩ ፔጆች አሉ። እነሱ ጋር ኮኔክት እናደርጋለን ማለት ነው። እንደምታዩት kumeneger-G01 kumeneger kume የምትላለች አዲስ ፔጅ የሚል አለ። እናንተ የራሳችሁ ፔጅ ስለሚመጣ ማያያዝ ትችላላችሁ ማለት ነው። እኔ እስኪ አንዱን ፔጅ ላይ ላሳያችሁ። ከዚህ በፊት የተያያዘ ስላለ እሱን አሳያችኋለሁ በኋላ። ያው አዲስ ማያያዝ ከፈለጋችሁ እዚህ ጋር አንዱን ምረጡ። kumeneger-G የምትላለች እሷ ጋር ክሊክ ሳደርጋት ራይት ሆናለች። ከላይም እንትን ብላለች ማለት ነው። እንደምታዩት አያችሁት ፌስቡክ በሚለው መልኩ እሷ kumeneger-G የምትለውን ኮኔክት አደረኳት። ከዛ አድ ፔጅ ታብ ትላለች። አድ ፔጅ ታብ የምትለውን ጋር ክሊክ አደርጋለሁ ማለት ነው። አድ ፔጅ ታብ የምትለውን ክሊክ አድርጌታለሁ። አንዴ እዛ ጋር ክሊክ ታደርጋላችሁ። ፔጅ ታባችሁ አድ ሲሆን እዚህ ጋር ቁጥር ሰከንድ ይቆጥራል። 1 2 3 5 እያለ እዚህ ጋር እንደምታዩት ሰከንዶች ይቆጥራሉ። ከዛ ፔጃችሁና ፌስቡካችሁና ዩቲዩብ ታቡ ኦልሬዲ ተገናኘ ማለት ነው። እንደምታዩት እዚህ ጋር ኮኔክት ሆናል። ከዛ kumeneger-G01 ላይ የተያያዘ ቪዲዮ ቢኖረው እዚህ ጋር እንደምታዩት እዚህ ጋር ይመጣ ነበር ማለት ነው። ስለዚህ ፌስቡክ ፔጃችሁን ከዩቲዩብ ጋር በማገናኘት እንዳለ የፌስቡክ ፔጃችሁ ጓደኞች በሙሉ ዩቲዩብን ላይክ ሰብስክራይብ ለማድረግ በጣም ይመቻችኋል። እዚህ ጋር ማስተዋወቅ ትችላላችሁ ማለት ነው። እዚህ ጋር የሚያዩት ፔጁ ላይ የሚያዩት ሰዎች በሙሉ ወደ ዩቲዩብ በቪው መልኩ ነው የሚቆጠረው። እዚህ ጋር ምንድነው ልዩነቱ? ላይክ ለማድረግ ሰብስክራይብ ለማድረግ ግዴታ ዩቲዩብ ጋር መግባት አለባቸው ማለት ነው። ነገር ግን እዚሁ ጋር ሆኖ የሚያዩት ቪዲዮ ፔጃቸው ላይ ሆኖ የሚያዩት ቪዲዮ በዩቲዩብ ላይ ይቆጠራል ማለት ነው። በዩቲዩብ ቪው ላይ ይቆጠራል። ስለዚህ እነሱ ማድረግ በጣም አድቫንቴጅ ስላለው እሱ ጋር ኮኔክት አድርጋችሁ ተጠቀሙ ማለት ነው። እዚህ ጋር የሚያስፈልጋችሁን ፍሬንድ ኢንቫይት ማድረግ ከፈለጋችሁ በዚህ መልኩ ኢንቫይት ታደርጋላችሁ። እዚህ ጋርም አዲስ ክሬት ማድረግ ከፈለጋችሁ ፖስት ለማድረግ እዚህ ጋር ፔጃችሁ ላይ ኦልሬዲ ፔጁ ማለት ነው የkumeneger-G01 ፔጁ ማለት ነው። ከዚህ በኋላ እዚህ ጋር የምትጭኑት በሙሉ የሚያየላችሁ ሰው በሙሉ ወደ ዩቲዩብ ይቆጠራል። ዩቲዩብ ላይም በቀጥታ የምትጭኑት ቪዲዮ በቀጥታ እዚህ ፔጅ ላይ ፖስት ይሆናል። ከዛ በቀላሉ ላይክ ያርጓችሁ ወይም ፎሎ የሚያርጓችሁ እዚህ ፔጅ ላይ በቀላሉ ያዩታል ይመለከቱታል። ከዛ በኋላ ወደ ቪው ወደ ዩቲዩብ ይቆጠራል ማለት ነው። ኦኬ ከዚህ በኋላ እኔ ላሳያችሁ እስኪ ከዚህ በፊት ያለኝን እንትን ቁም ነገር አይቸው በሚል እዚህ ጋር እሱን ክሊክ እናርግና እንክፈተው። ከዛ እዛ ጋር ያሉ የዩቲዩብ ላይ ኮኔክት አድርጌዋለሁ። እንደምታዩት ይሄንን ዩቲዩብ ላይ ኮኔክት አድርጌዋለሁ። እዚህ ጋር ሞር የምትላለች ታያችኋል። ሆም ግሩፕ ጆብ ኢቨንት ሞር የምትላለች። ሞር የምትለው ጋር ክሊክ አድርጌ ወርታች ስመጣ ዩቲዩብ የምትላለ ዩቲዩብ ጋር ክሊክ ሳደርገው የነበረኝን የዩቲዩብ ቪዲዮዎች እዚህ ጋር በቀጥታ ያመጣል ማለት ነው። በቀጥታ አምጥቶ ማየት ይችላሉ። በዚህ መልኩ ፌስቡክ ፔጃችሁን ከዩቲዩብ ጋር ሊንክ በማድረግ በቀጥታ ጓደኞቻችሁ በቀላሉ ፌስቡክ ላይ ያሉ ጓደኞቻችሁ ያዩታል ማለት ነው። ከዛ ሁሉም የምትጭኗቸው ቪዲዮዎች ወደዚህ ይመጣሉ
ሁሌ ሊንክ ማድረግ አይተበቅባችሁም ያው አሬንጅ የሴቲንጉን ማስተካከል ነው የሚሆነው ማለት ነው ወደ ዩቲዩብ መግባት የሚፈልግ የፌስቡክ ጓደኞቻችሁ ሴቲንጉን አስተካክላችሁ ካስቀምጣችሁት በቀጥታ ይሄንን ክሊክ ቢያደርገው ወደ ዩቲዩብ ይወስደዋል ማለት ነው ስለዚህ ይሄን ለምሳሌ ይሄን ክሊክ አድርገው ይሄን ክሊክ ባደረጋችሁ አያችሁት ቀጥታ ምን ወሰደው ከዩቲዩብ አድራሻ ይወስደዋል ማለት ነው እዚህ ጋር የሚፈልገውን ቪዲዮ እየመጣ ማየት ይችላል ማለት ነው ስለዚህ ሊንክ ማድረግ በጣም ትልቅ ጠቀሜታ አለው ፌስቡክ ፔጅ ክሬት አድርጋችሁ ከዩቲዩብ ጋር ሊንክ አድርጋችሁ ያው ቪዋችሁን መጨመር ትችላላችሁ ማለት ነው ሁላችሁም በዚህ መንገድ ተጠቀሙ ሊንክ አድርጉ ማለት ነው ክሬት አድርጉና ፌስቡክ ፔጅን ወደ ዩቲዩብ ጋር ሊንክ አድርጉት ማለት እዚህ ጋር አሁን የጫንኩት ነው ዩቲዩብ ላይ የጫንኩት ነው በቀጥታ እዚህ ፔጅ ላይ መጥቶ ፖስት ይሆናል ማለት ነው እዚህ ጋር ሰዎች ሲያዩ ዩቲዩብ ቪው ላይ ሄዶ ይቆጠራል ማለት ታያችኋል አሁን እዚህ ጋር ፔጅ ላይ የሚያይ ሰው በቀጥታ ዩቲዩብ ሄዶ ቪው በዩቲዩብ ይቆጠራል ማለት ነው ስለዚህ እዚህ ጋር ማያያዙ ሊንክ ማድረጉ በጣም አድቫንቴጅ ስላለው እናንተም ሊንክ አድርጋችሁ እንድትጠቀሙበት ነው ስለተከታተላችሁኝ አመሰግናለሁ የቁም ነገር ዩቲዩብን ላይክ ሰብስክራይብ እና ሼር አድርጉ እንደዛ